ተመልካቾቻችን ተመልሰን ተገናኝተናል። የዛሬው እንግዳይ ደግሞ ከወትሮው ትንሽ ለየት ይላል። ብዙ ነው የስራ ፈጣሪ ነው፣ እንዲሁም ደግሞ ሞቲቬሽናል ስፒከር ነው፣ እንዲሁም ደግሞ የተለያዩ ጉዳዮችን የተለያዩ መሳሪያዎችንም በመፍጠር ይታወቃል። እጅግ በጣም ወጣት ነው። በብዙ ነገር አነጋጋሪ የሆነ ወጣት ነው ወደ እናንተ ይዤላችሁ የመጣሁት። ብዙዎቻችሁም በዛሬው እንግዳይ ላይ ብዙ ነገር እንደምትማሩበት እንደምትወስዱ ከሱ ተስፋ አድርጋለሁ። እንዲሁም ደግሞ በሱ ንግግሮች ደግሞ ብዙዎቻችሁ ሞቲቬት እንደምትነሳሱ ተስፋ አድርጋለሁ። ምክንያቱም እንግዳይ ወጣት ነው። ወደ እንግዳይ ልለፍ። እንኳን ደህና መጣ ወጣት አበራ። እንኳን ደህና ቆያችሁ። እንግዲህ ብዙ ጊዜ ያው በተለይ ቀደም ሲል ነግረኝ ነበር፣ በኦሮምኛ ሚዲያዎች ላይ ብዙ ጊዜ ታቀርብ ነበር ትናገር ነበር እና ከዛ በተረፈ ወደ እንግዲህ ኦሮምኛ ብዙ ጊዜ የማይናገሩ ሰዎች መስማት የማይችሉ ሰዎች ምናልባት የመጀመሪያ ልትሆን ስለምችል እስቲ ራስክን ማን ምንድን ነው የሚለውን ነገር እንጀምር ከዛ። እሺ፣ ስሜ አበራ ደቻሳ እባላለሁ። የማስታወቂያ ባለሙያ ነኝ። ፕላስ ደግሞ እኔን የሚገልጸኝ ሞቲቬተር፣ ኢኖቬተር እና ኢንተርፕረነር የሚለው ነው። ብዙ ጊዜ የስራዬ መነሻ በጣም ከትንሽ ቦታ ነው የተነሳው እና ለዛ ለብዙ ወጣቶች ስፔሻሊ በኦሮምኛ ብዙ ሚዲያዎች ላይ ሰዎቹ ወጣቱ ከምክንያት ከማቅረብ ባሻገር ራሳቸውን እንዲመለከቱ እና እንዲነሳሱ እነዚህ ነገሮች ሳረጋቸው ነበር። በጣም ጥሩ። እንግዲህ መግቢያችን ላይም ትንሽ ስናወራ ነበር እና እኔ ራሴ እንደ ተጽዕኖ ፈጣሪ ነኝ ብለህ ትቆጥራለህ እና ትንሽ አይከብድም ወይ ራስህን ተጽዕኖ ፈጣሪ ነኝ ብለህ ስታስብ? እኔ አንደኛ ዛሬ ሰምተህ የማታውቀው ወይም ደግሞ ከዚህ በፊትም አንድ ነገር እነግርሃለሁ። ማለት ብዙ ጊዜ እኛ አገር ብዙ ሰዎች የእምነት አባቶች የምንላቸው ትልልቅ ሰዎች ፕሮፌሰር፣ ዶክተር፣ ኤኒበዲ ሁል ጊዜ ለአንተና ለሰዎች የሚናገሩን ነገር አለ። ነገር ግን እኔ ዛሬ የምናገረው ከዛ የተለየ ነው። እኔ ምን ብዬ ነው የማስበው? ሲጀመር እኛ እኔ አንተ እያንዳንዳችን ያለ ነው ገና ስንፈጠር፣ እኔ ማንኝ ብለህ ራሳችን ስንጠይቅ ገና ስንፈጠር እኛ ምርጦች ነን። ሁለተኛ ደግሞ እኛ አሸናፊዎች ነን። ይሄ ሲምፕል ባዮሎጂ ነው የምናገረው እና ይሄንን ሁል ጊዜ ደጋግማሉ ለሰዎች። ለምንድን ነው መመረጣችን ካልገባን፣ አሸናፊ መሆናችን ካልገባን ሁሉ ነገር ተሸናፊ ስለምንሆን ማለት ነው። ሲምፕል ባዮሎጂ ያልኩበት 10 ሚሊዮን ሰው ሊሆን የሚችል ከወንድ ጂን ይወጣል፣ ነገር ግን አንድ እንቁላል ብቻ ነው የሚዘጋጀው። ስለዚህ ከ10 ሚሊዮን ቀድሜ ነው የመጣሁት፣ ከ10 ሚሊዮን የተመረጥኩት። ይሄ ደግሞ የተመረቀ ምንድን ነው የተመረጠ ካራክተሩ ምንድን ነው ብትለኝ አንድ ሰው ምርጥ የተባለው ወይም ደግሞ በእንግሊዝኛ ቃል ስንገልጸው ዱ ነቲንግ ኤኒቲንግ ዲፍረንት በት ዱ ኤኒቲንግ ዲፍረንትሊ፣ ሁሉ ነገር ለየት ባለ መልኩ ነው የሚያደርገው። አሸናፊነቱ የገባ ሰው፣ ምርጥነቱ የገባ ሰው ማለት ነው። ምንም ነገር እሱን አያሸንፍም፣ ምክንያቱም በከፍታ ነው የሚሄደው ያ ሰው ማለት ነው። ያንን ነው ፕላስ ደግሞ እኔ ሁል ጊዜ የማስባቸው ኤቭሪቲንግ ህይወቴ በሙሉ ኢትስ ኢንክሬዲብል ብዬ ነው የማስበው ማለት ነው። ኢንክሬዲብልነት ምንድን ነው? ለምሳሌ የተማርኩበት ትምህርትና የምሰራው ስራ ብታገናኙ ፈጽሞ የማይገናኙ። የፕላንት ሳይንስ ተመራቂ ነኝ እኔ። በፕላንት ሳይንስ ነው የተመረኩት። የተነሳሁበትን ደግሞ የቢዝነስ በጣም በትንሽ ብር ሰው ሻይ ጠጥቶ ሊጨርስ በሚችለው በሰላሳ ብር መነሳት ማለት በጣም ይሄ ኢንክሬዲብል ያልኩ ለዛ ነው። ሰላሳ ብር ዛሬ ሰው ሻይ ጠጥቶበት ወይም ደግሞ ሊያጠፋ ይችላል። ራዕይ ካለ አንተ ዴስቲኒ ካለ ብር አይደለም የሚያስፈልግ፣ ያለ ብር ስራ መስራት ትችላለህ። መጀመሪያ አንተ ራስን ማወቅ አለብህ። እኔ ሁል ጊዜ እንዲህ እላለሁ ለወጣቶቹም ለየትኛውም ሰው፣ ሰዎች ሁለት ነገር ካላወቁ ሰውም ሆነ እግዚአብሔር ሊረዳቸው አይችልም ብዬ ነው የማወራው። ለምንድን ነው ሁለት ነገሮቹ ምንድን ናቸው ብትለኝ፣ አንደኛ ያለን ካላወቅ፣ የሌለን ካላወቅ ሰውም ሆነ እግዚአብሔርም ሊረዳ አይችልም። የትኛውም የእምነት ፍልስፍና ውስጥ መጽሐፍ ቅዱስን ብናነበው ሁል ጊዜ አንተ በእጅ ያለ ነው የሚጠይቅ እግዚአብሔር ራሱ መጀመሪያ ሲያገኝ፣ ከዛ በኋላ ያለን ከጠየቀ በኋላ ያጣን ነው የሚጠይቅ። ስለዚህ ያለን ያላወቀ ሰው፣ የሌለውንም የማያውቅ ሰው ያለን ስታውቅ ለምስጋና ትዘጋጃለህ፣ የሌለውን ደግሞ ካወቅ ለጥያቄ ትክክለኛ ጥያቄ ነው የምጠይቀው። ስለዚህ እነዚህ ነገሮች የማያውቁ ሰዎች ይጮዋሉ፣ ጩኸታቸው ከንቱ ጩኸት ነው። የጨለማ ጉዞ የመላምት ህይወት ነው የሚኖሩት። ያ እየተጓዙ ያሉት መንገድ ወይን ራሳቸውን ያገኛሉ ወይን ይጠፋሉ በዛ። ምክንያቱም የጨለማ ጉዞ ጨለማ ውስጥ ስትሄድ
ርቀት አታይም ሁሉ ነገር ጥቁር ሆኖ ነው የምታየው የትኛውም ነገር በጥቁር ሆኖ ነው የምታየው ስለዚህ የሚጠቅመና የማይጠቅመው እንኳን ለይተህ አታውቀው ስለዚህ ሰው ያለው ማወቅ አለበት ስፔሻሊ ኢትዮጵያ አሁን ስንመለከታት አሁን ለምሳሌ ስለ ስራ አጥነት እኔ ሁሉ ጊዜ ነው የምናገረው ይሄንንም መደግሞ በአማርኛ ብዙ ሰው ስራ የለም ብሎ ስለ ስራ ያውጃሉ መንግስትም ስለ ስራ አጥነት ያወራ ኢትዮጵያ ስራ አጥ ሳይሆን ስራ ፈት ነው ያለው ስራ ሞልቷል የትም ቦታ ስራ አለ መኖሪያ ቤታችን ገብተን እንኳን ብንመለከት በጣም የሚመረቱ የጓሮ አታክልቶች አሉ እኛ ኢትዮጵያኖች ባይዘው እንዴ ይላሉ እኔ ብንቸገር ስጋ ዶሮ ነው የምንበላው ማለት በ45 ቀን የሚደርሶ ዶሮ አለ አይደለ የዶሮ ስጋ ስለዚህ ሰው በ45 ቀን የሚደርሶ ነገር በእጁ ይዞ ለ40 አመት ለ30 አመት መራብ ማለት ቅድም ያልኩ ነገር ነው ያለህን አለማወቅ ነው እና ያለህን ስታቅ እኔ እንደው ምንድነው ምለው ለምሳሌ እኔ ግቢ ውስጥ አንድ ቀንም ቃራ ከውጭ ገዝቼ በልቼ አላውቅም ቃራው ከውጭ ገዝቼ በልቼ አላውቅም ኦንላይን ነው የምበላው ለምን የምፈልገውን ሁለት ቃራ ካስፈልገ እዛው ጋር ቀጥፌ እበላለሁ እዛው ዩኒቨርሲቲ ውስጥ አክለ እዛው እኔ ግቢ ውስጥ አሉ ማንጎ አለ የሌለ ነገር የለም እና ሁሉም የሚበሉ ነገሮች ናቸው ሁሌ ጧትም ማታም እኮተኮታቸዋለሁ እንከባከባቸዋለሁ እዛ ጋር መብላት እችላለሁ ማለት ነው በጣም ብዙ ግቢ ያላቸው ከተማ ውስጥ ብናየው በጣም ብዙ ባዶ ቦታ ያለ ያንን ቦታ የሚቀይር ሰው አለመኖሩ የተነሳ ሰዎቹ ይቸገራሉ ይሄ ቅድም ያልኩ ነገሮች ናቸው እኛ አሸናፊ መሆናችን ሲገባ እኛ ምርጥ መሆናችን ሲገባ ምንም ነገር አይከብደንም ይሄንን ነው የሚለው ምናልባት አንተ ባለፍክበት መንገድ ስላለፍክ ሌሎችም ያንኛውን መጠቀም አለበት ቢያላስም ለምሳሌ ብዙ ጊዜ ይባላል እኮ እኔ መነሻዬ በሁለት ብር በሶስት ብር ወይም ደግሞ ሊስትሮ ጠርጌ ነው እዚህ ጋር ደረጃ ያደረስኩት ይላል አሁን ላይ ግን ስንመለከት እንኳን 30 ብር ቀርቶ ሚሊየን ተሰጥቶት መቀየር የሚቻልበት ሁኔታ አይደለም ያለ ነው እና አንተ እንዴት ነው በ30 ብር መቀየር ይቻልከው 30 ብር መነሻ አድርገህ እንዴት ነው ልትቀየር ይቻልከው ያው የኛ ሀገር ትልቁ ሰው የሚቀይሮ እንትን ነው የምትመረበት የህይወት ፍልስፍና ነው ሴቪንግ የኛ የሴቪንግ ባህላችን ወይ ደሞ ቁጠባ ባህላችን ደካማ ነው ለምሳሌ እኔ በዛን ሰዓት ምንድነው 3 አካውንት አለኝ አንዱ የምመገብበት አንዱን ይሄ አሁን ኢመርጅ የተመሰረተ ቢዝነስ የተመሰረተበት ገንዘቡ የሚቀመጥበት ያ ገንዘብ አይነካም የፈለከው ነገር ብትሆን ምክንያቱም ራዕይ አለክ የምትሆነውን ነገር አስቀምጣል ማለት ነው ሶስተኛ አካውንት ደግሞ ምንድነው ከሰዎቹ ጋር ቢዝነስ መሰራ ሰዎች ጋር ኮሙኒኬት ማረጎ አካውንት ነው ማለት ባንኮቹም ይላያሉ አካውንቱም ይላያሉ ህይወት እንደዚህ ነች አብዛኛው ሰው ያላወቀው ለዚህ ህይወት ኢንፑት እና አውትፑት አላት አብዛኛው ወጣት ያላወቀ አብዛኛው ሰው ያላወቀበት ምክንያት ምንድነው ለምሳሌ ኮምፒውተር በኮምፒውተር ቋንቋ ባወራ ኢንፑት እና አውትፑት ዲቫይስ የሚባላል በአማርኛ ጽፈ output device printer ነው ለምሳሌ printerው ኦሮሚኛ ወይ እንግሊዘኛ አርጎ ያወጣል ህይወት እንደዚህ ነች አብዛኛው ሰው ኢንፑት የለውም አውትፑቱን ይጠብቃል ወፍጮ ቤት አንድ ኩንታል ጤፍ ይዘህ ሄደ አንድ ኩንታል ጤፍ ነው የሚሰጥ እና ኢንፑቱ ነው እኛ ምንድነው እኔ ኢንፑት ያረኩት ስንፍና ከሆነ ኢንፑት ያረኩ የስንፍና ውጤት ነው የምታገኘው ጥንካሬ ስራውን ከሆነ ደግሞ ያንኑ ታገኛለህ ፕላስ ምንድነው እኛ ሀገር በጣም ቢሮክራሲ አለ ሁሉ ጊዜ ማስተዋወስ ያለብን አንተ የጀመርከው ስራ ጥሩ እንዳልሆነ ቢዝነስ እንደማይሳካል የሚነግሩ ብዙ ናቸው የጀመርከው ነገር ጥሩ እንዳልሆነ የሚነግሩ አሉ ነገር ግን ጧትና ማታ ማስተዋወት ፊት ቆመ ካለ ማስተዋወት ፊት ቆመ ማስተዋወት እንኳን ባይኖር ሁሉ ጊዜ ለራስህ አንተ ምርጥ እንደሆንክና አሸናፊ እንደሆንክ ለራስህ መንገር አለብህ በምንም በኩል በምንም እንደማትሸነፍ እንደማትበገር ለምን አመጣጥን ስትመለከተው ከ10 ሚሊዮን ቀድሜ መጣሃል ከ10 ሚሊዮን ተመርጣሃል ስለዚህ ዛሬ ደግሞ የሚገጥሙ ነገሮች ከዛ አይበልጥም እዚ ያንተ ካራክተር ራሱ አሸናፊነት ነው እንጂ አንተ የምትሸነፍ አይደለም ራሱ ይሄ ባህሪ አንተ ራሱ ካራክተር አመጣጥ ራሱ ያ ስለሆነ ማለት ነው ስለዚህ በተለያየ እኛ ጭንቅላትን ሲሰጥን ዛሬ አከለ በ300 ተነሳና እኔም በ300 እናሳለው ማለት አይደለም ፕላስ ደግሞ እንትና ፕራይቬት ይሰራ ሁሉ ጊዜ አንድ ሰው ራሱን መመልከት አለበት
እኔ ምንድን ነው ያለኝ? የትኛው ነው ጠንካራ ጎኔ? የትኛው ነው ደካማ ጎኔ? ከዛ በኋላ ዴስቲኒ ማስቀመጥ ነው። ነገ ምን ላይ ነው መድረስ የምፈልገው? በለ ያንን ዴስቲኒ ካስቀመጥኩ ለዛ ዴስቲኒ ትኖራለህ። ለዛ ላስቀመጥኩ አላማ ትኖራለህ። ተገዢ ትሆናለህ። ይቅርታና ላቋርጥ እዚህ ጋርና ለምሳሌ አንድ ቦርድ ደሞስተኛ የሆነ ሰው በተለይ አሁን ባለንበት ወቅት ደግሞ በጣም ኑሮ በተወደደበት ጊዜ እንኳን ለመቆጠብ ቀርቶ የለት ተለት ኑሮን እንኳን ለመግፋት በተቸገረበት ጊዜ አይ ዛሬ ሴቭ አድርጌ ለነገ ያሳካለው ለነገ ማስበው ነገር ትልቅ ነገር ይኖረኛል ማለት በማይቻልበት ጊዜ ለእንደዚህ አይነት ሰው ምን አይነት ምላሽ ነው የምትሰጥ? እንደዚህ አይነት ያለበት አይ ዮ አሁን እኛ ሀገር ሪያሊቲውን እናውራ ብዬ ያለው ሪያሊቲ አሁን አብዛኛ ሰው ተቀጣሪ ነው። ግን የተቀጠረው ለስምንት ሰዓት ነው የሚሰራ። ከስምንት ሰዓት በኋላ ብዙ ረጅም ሰዓቶች አሉ፣ ብዙ ሰዓቶች አሉ። እነዛን ነገሮች መጠቀም ነው፣ ኤክስትራ ታይሞችን መስራት ነው። ምንድን ነው የሚሰራ ነው። አሁን እውነት እኮ ሰው ፈልጎ ነው እንጂ የሚቸገረው ፈልጎ ነው የሚቸገረው። ሴንስ መስራት እየቻልክ ያንን ያለ መስራትን ከመረጥኮ ትቸገራለህ ማለት ነው። ለውጥ ካላመጣልኝ ጋር አንድ የሆነ ታሪክ አነበብኩ። አንድ ሰውዬ ገበሬ ነው። ሌላው በእሻ በጭቃና በዝናብ ውስጥ ወጥቶ ያረሰ፣ ያኛው ቆይ ዝናቡ ይለፍ ቆይ ብርዱ ይለፍ ባለ ጊዜ ያኛ አረሙንም አርሞ ሁሉንም ነገር አረገና መከሩ ደረሰ። መከሩ በደረሰ ጊዜ ያና ያኛ ሰውዬ ሊመክር ወጣ። ይሄኛው ግን ስላላረሰ ምክንያቱም ምን ፈርቶ ጊዜያዊ የሆኑ ነገሮችን ብርድን ጭቃን ዝናብን ፈርቶ ማለት ነው። ስለዚህ ዋጋ መክፈል እንዳለብን ሁሉ ጊዜ ማወቅ አለብን። ለምናገኘው እስከምንደርስበት ድረስ ብዙ ዋጋ እንከፍላለን። ለምሳሌ እኔ ያልከፈልኩት ዋጋ የለም። እዚህ ለመድረስ ያልከፈልኩት ዋጋ የለም። የሚገርማችሁ እዚህ ፊታችን የተቀመጠ ይሄ ወንበር የዛፍ ዘር ነው እና እንደሱ የሆኑት እሳት ውስጥ ገብተዋል። እሱ ግን ለብዙ ነገር ታዘዘ። አንደኛ ቆራጩ ሲቆርጥ ታዘዘ እና ተቆረጠ። ሲልጉት ብዙ የብርጭቆ አይነት ነው እዚህ ላይ ያረፈው። ፕላሽ ተቀባ። ከዛ በኋላ ዛሬ ያማረ ሆኖ ትልልቅ ሰዎች የከበሩ ሰዎች የሚጠቀሙበት ሆነ። እንዲህ ነች ህይወት። እኛ የምንላግበት ሰዓት አለ። በብዙ ነገር እኛ አዋራ በአዋራ የምንሆንበት ጊዜ አለ። ምክንያቱም ይሄ ያማረው በሰጋቱራ የተለያየ ነገር በሚላግ ሰዓት ብዙ ነገር ሆኗል። ይሄ እንጨት ማለት ነው እና ዛሬ ግን እንደዚህ ለአይን ያማረና ሁቦ ነው የምናገኘው። ያንን ሁሉ ጨክኖ ስላለፈ ነው። ስለዚህ እኔ ብዙ ሰዎች ቢዝነስ መስከረም ላይ ይጀምራሉ። ከፍቶ መዝጋት የሚባል ነገር አለ። ይከፍቱ ገና ዘግቶ ነው የሚከፍቱት። ዘግቶ መክፈት ማለት ነው ምን ይላል? ገና ሶስት ወር በቃ ሞክሬ እምቢ ካለ ይዘጋለሁ ይላል። እና የህይወት ሁሉ ፍጻሜ ፐርሲስታንስ ወይም ደግሞ ጽናት የሚባል ነገር አለ። እኔ ይሄንን መሆን እፈልጋለሁ ካልክ በጽናት ያ የሚጠይቀውን መንገድ ሄዴ ነው የምታገኘው። ለምሳሌ ዩኒቨርሲቲ 3 አመት ወይ 5 አመት ሳትቆይ ዲግሪ አይገኝም። ግን ዲግሪ ብትል መንገድ ላይ ሄዴ የፈለግኩም ብትል ዲግሪውን አታገኘው። 3 አመት ወይ 5 አመት ዩኒቨርሲቲ ውስጥ ካፌ ተሰልፈ እያንዳንዱን ነገር አድርገ ያንን ማግኘት አለብን። ሰዎች አብዛኛው ለዛ ነው ሰክሰስ ኢስ ናት አክሲደንት። ሰክሰስ አክሲደንት አይደለም፣ ማነው ወረርሽኝ አይደለም። እንደ ኮሮና አክሰስ ማነው ሰክሰስ ማንም ላይ ወጥቶ አያውቅም። ሰክሰስ ፕሮሰስ ነው። አንዳንዱ እድል አይሆንም ግን ለአንዳንዱ ሰው አሁን ብዙ ሰዎች ስለ እድል ያወራሉ። እኔ አሁን ለሁሉ ነገር እድል ሳይሆን ምርጫ ነው የምለው። ይሄ እኔ ግል አስተሳሰብ ማለት ምርጫ ነው። ህይወት አንተ ነው መርጠ የምትገባው። ለምሳሌ አንዱ ተቀጣሪ አንዱ የራሱ ስራ የሚሰራ መርጦ ነው እንጂ እድል አይደለም። እዛ ላይ ወሰደው ህይወት ወሰደው ማትፈልገው ነገር ልትመራ ትችላለች፣ አንተ በፈቀድከው መንገድ ሳይሆን። አንዳንዴ ደግሞ ህይወት ባስቀመጠልና ወይም ደግሞ ፈጣሪ ባስቀመጠልን መንገድ ይሄ አሁን አልጎሪዝም ነው ይሄኛው ቃላቶች። አሁን ሰው በራሱ አከራካሪ፣ አንዳንዱ እድል ነው የሚመራኝ የሚል አለ፣ ሌላ ደግሞ አይ እድል አይደለም ምርጫ ነው ህይወት ምርጫ ነች የሚል አለ። እና እኔ ህይወት ምርጫ ነች የሚሉ መካከል ነው። እና እድል የሚሉ ደግሞ የራሳቸውን የሚገልጹበት አለ። እኔ አንደኛ ስፈጠር ሁሉን ነገር እግዚአብሔር አእምሮን ሰጥቶኛል፣ እያንዳንዱን እንድመርጥ አናላይዝ እንዳረግ። አንድ ፕሮጀክት እኮ ፕሮጀክት ለመሆን ፊዚቢሊቲ የሚባል ነገር ይጠናለታል። 35% በታች ከሆነ ያ ፕሮጀክት ውጤታማ ስላልሆነ ውድቅ ይደረጋል። ለምን? በዚህ አእምሮ ነው። ስለዚህ እኛ የምናስባቸው ነገሮች ራሱ
የህይወታችን እንትን መስራት አለብን አናላይዝ አርገን እኔ አሁን ያሰብኩት ይሄ አሁን እየተጓዝኩ ያለሁት ህይወቴ ምን ይመስላል ፊዚቢሊቲው ከፍ ያለ ነው የወደቀ ነው እና ቆዋለን የአብዛኛው ሰው ምንድነው እኔ በህይወት ስትኖር የህይወት አርክቴክት ያስፈልጋል ለእያንዳንዱ ሰው የህይወት አርክቴክት ያስፈልጋል ይሄ ህንጻ ከመሰራቱ በፊት አርክቴክቱ ኮሎኑ የቱ ጋር እንደሚቆም ጂ ፕላስ ስንት እንደሆነ ከነ ቀምሮ እያንዳንዱን ይሰጣል በወረቀት ከዛ ኮንትራክተሩ ይመጣና ቢልዲንግ ይጀምራል ግን ጂ ፕላስ 1 ብሎ ጀምሮ ከሆነ አርክቴክቱ ጂ ፕላስ 6 አረጋለው ብትል ፋውንዴሽኑ ላይ አሜንድ ካላረከው ከሰራ በኋላ አረጋለው ብትል እንኳን ፎቁም ይወርቃል ያኛውም ፈል ስለዚህ ህይወት መነሻ ፋውንዴሽኑ ምንድነው ነው የህይወት አርክቴክት ሊኖረን ይገባል እምንመራበት ከዛሬ 10 አመት በኋላ ምን እንደምትሆን እያንዳንዱን ነገር ለምሳሌ እኔ የአራተኛ ክፍል አመለካከቴ ነው ምኖረው አራተኛ ክፍል ተማሪ ሆኜ ሲጽፋቸው የነበረው ነው ገና እየኖርኩ ያለሁት እንጂ ወደ 8ኛ ክፍል ወደ 10ኛ ወደ ዩኒቨርሲቲ ላይ ሲሆን ሲጽፋቸው የነበረው አልደረስኩበትም ገና ናቸው ለምን ኢንፑት አውትፑት ያልኩ ነገር ስለአለ ማለት ነውና ኢንፑት እንዳረከው ነው ኢቭን የምትለብሰው ልብስ አንተ ራስህ መታ ራስን ማየት ትችላለህ የምትለብሳቸው ልብሶች የምታረጋቸው ጫማዎች የምትኖርበትን ቤት ብትመለከት ከዚህ በፊት ስታስባቸውና በአምሮ በአይና ህሊና ስታስባቸው የነበረውን ነገር ነው የምታረጋው because of መጀመሪያ ኢንፑት አርጋል ከዛ አውትፑቱን አሁን በጋዶ አማ ትኖራለህ ማለት ነው እኛ ወጣቶች ባይዘው በትንሹ አረጥ አማራጭ አለን መስቀለኛ ላይ ቆሙ በትንሹ አረጥ አለው ወደ ፈለገበት መሄድ ይችላል ወጣት ማለት እርጥብ ስምንቶ ነው ራሱ ወደ ፈለገበት ሼፕ ያረጋል ባይ ዘ ወይ ከደረቀ ስምንቶ ይልቅ ቅርጽ አልባ ድንጋይ ይሻላል እድላለሁ ስምንቶ ደረቀ ማለት ደረቀ ለምንም ነገር አይጠቅምም እና እኔ ለሰው መመኘው ከድርቀት እንድንድን ዛሬውኑ ህይወታችን ብናርገን ነው ሼፕ የምናረገው እርጥብ ስምንቶ ስለሆነ ወጣት ማለት ደግሞ ሲጀመር ወጣ ከመለው ነው አይደለ ከብዙ ነገር ይወጣ ነው አረጣ ማራጭ አለው ትምርት ቢፈልግ እስከ ጥጉ ድረስ መማር ይችላል ባለጽግነትን ቢፈልግ እስከ ጥጉ ድረስ ሰርቶ ማግኘት ይችላል የትኛው ነገር መሆን የሚችል ወጣት ነው እኔ ስፔሻሊ ራሴን ስገልጽ ራሱ ወጣት ከመሆነ የተነሳ የተቀባበልኩ ሚሳኤል ነው ብዬ ራሴን ማስበው ራስክ እንደዛ መግለጽ አይከለም የተቀባበልኩ ሚሳኤል ነው ማለት ዝግጅትነት ነው የተዘጋጀው ነው ለየትኛው ነገር የተዘጋጀው ነው ባይዞ ያደጉ ሀገራት አሁን ለምሳሌ ራሽያ አሁን ምንድነው የምትለው በተኔ ልጭ ነው እንትላለች because of የምታቀባብሎ ነገር የለም ኦሬዲ ያቀባብላለች ሪሞት ነው ይዞም እንቀሳቀሰው ፑቲን ነው ማለት ነው ይሄ ያደጉ ሀገር ወጣት እንደዛ የተዘጋጀ መሆን አለበት ለለውጥ ለየትኛው ነገር ማ opportunity thinking እንደ monitoring የሚባል ነገር አለ በinterpreneurship ማለት ነው ሁሉ ጊዜ opportunity think ማድረግ አለበት መፈለግ አለበት ከዛ በኋላ monitor ባይዞ ህይወትና ኳስ አንድ ናቸው ሁለቱም ካቴ እጅ ከወጡ ወጡ በጣም ዋጋ ያስከፍላል ወላ ሁሉ ሲገባ ቢቆመ ልታይ ሁሉ ትችላል ኳስ አይቴ ከሆነ ኮንትሮል ካላረከው ኮንትሮል ካረከው ግን ምን እንደምታረከው ኳስ ኮንትሮል ካረከው ወደ ኋላ ተመልሰው ሁሉ መጫወት ትችላል ከቲሞች ጋር ኳሱ ከእጅ ወጣ ማለት በጣም ዋጋ ያስከፍላል ስለ ቢዝነስ ደግሞ ሳወራ ቢዝነስ እና እሳት አንድ ነው ብዬ ነው ማስበው ይሄ እኔ ፍልስፍና ነው ቢዝነስ እና እሳት አንድ የሚያረጋቸው እሳት ሊያበስልልን የሚችለው አንደኛ ማገዶቹን ሁሉ ጊዜ የሚያልቁ እየተቀጣጠሉ የሚያልቁት ማገዶቹ መጨመር አለብን ተቃጥሎ ደግሞ አመድ የሆኑት ማፈስ አለብን ከዛ ኦሎይስ ደግሞ ማርገብገብ አለብን ይሄን ቢዝነሳችንን የምናርገበግበት በአቅጣጫ ደግሞ ምንድነው ፕሮሞሽኖች አሉ ብዙ ለእንደዛ አይነቶች ሲታረጉ ከዛ በኋላ አንተ ሁሉ ጊዜ ማለት ነው እዚህ ዓለም እስከምታልፍ ድረስ በጽናት በትጋት የተሰጠህን ስራ መስራት አለብን እንጂ ተቀጣጥሎልኛል ብለ ዞር ብትል ጠፍቶብ ለማቀጣጠል ትቸገራለ ለ30 ብር መንደሻ ተነሳ አሁን ባላፍትነ ምን ያክልስ የገንዘብ መጠን አለ ያው እንግዲህ ሚሊየነር የሚለው ይገልጸኛል ብዬ አስባለሁ ሚሊየነር ነው ምክንያቱም አንድም ያለው ሁለትም ያለው ሚሊየነር ስለሚባል ማለት አይ በዛ ሂሳብ በዛ ኮንቴክስት ሳይሆን እንደው ራስክን እንዴት ነው ከባላፍት ኦፍ ኮርስ ባይ ዘ ወይ ከባላፍቶች ተርታነ ተመደባል እኔ እንደዛ ብዬ ነው ምክንያቱም ራስን የማስበው ከማሰብ ሳይሆን ሪያሊቲ ያለው ምናውራ ብዬ ነው ኦፍ ኮርስ ምንም ጥያቄ ከባለ ሀብቶች ተርታ ውስጥ ምንም ጥያቄ የለውም በአሴትም በምን ደረጃ በምን ያክል አሁን በ
አዳማ ከተማ ውስጥ ቆሻሻ ተጥሎበት የነበረ ቦታ ወስደን G+1 መጋዘን ሰርተንበት ከ13 ማሽን በላይ እዛ ውስጥ አስገብተን ስራዎቹን ያከናወነን ያለ ነው። ከዛ ደግሞ የተላዩ ወደ አሁን ወደ ሪል ስቴቶች ስለዚህ በወር በምን ያክል እንደው በገንዘብ ደረጃ ሲተመን እንደ አሴት ደረጃ የዚህን ያክል በገንዘብ ያለኝ 40 ላክ ነው የምትለው በብሊን ወይ? አይ ያው አሁን እንደ ስራ ሁኔታ ነው። አንዳንድ ጊዜ በወር ሚሊዮን ሊገባ ይችላል። 600 ሚኒመም ስንት ስራ አለ? ስራ ብዙ አሁን ከኮሮና ከገባ ጊዜ በኋላ ስራ ተቀዛቀዘ እንጂ ብዙ ስራዎች አሉ። ባይ ዘ ወይ እኔ ኮሮና በገባ ሰዓት ምን እንዳረግ ክሎስ ተደረገም ክሎስ በተደረገ ሰዓት እኔ ቦታ እየገዛው ቤት ሰራ ነበር። ምክንያቱም ቁጥሩን ለማስቀመጥ ያክል ብዬ ነው። እንዴ በወር ማክሲመም በወር ከ1 ሚሊዮን ከ300 እስከ 1 ሚሊዮን ስራ እንሰራለን። ስለዚህ በአብሬጅ 1 ሚሊዮን ልትሰራ ትችላለህ? አዎ ከዛ በላይ እቅዴ ከዛ በላይ ነው። ስለዚህ ባክት ነው ቆል። አዎ እቅዴ ከዛ በላይ ነው። ነገር ግን ሁኔታ ይገድባል። ሁኔታው ሲገድብ ግን ከማሰብ ወኛ ወደ ኋላ አንልም። በጣም ጥሩ። የኔ ጥያቄዎችን ጨርሻቸዋለሁ። ምናልባት ግን ካንተ ቀረ ለወጣቶች የምታስተላልፈው መልእክት ካለ እሱን ነገር በለና እንጨርስ ማለት ነው። እኔ ለወጣቶች የምለው አንደኛ ራሳችሁን ፈልጋችሁ አግኙ። ራሳችሁን ባገኛችሁበት ወደፊት ለመሄድ ወይም በፊት ለፊታችሁ ያለውን ነገር ለመግጠም ወስኑ። ደን ለሚመጣ ነገሮች በሙሉ ራሳችሁን ኢንከሬጅ አድርጉ። ማለት ምን ማለት ነው? እኔ ለምሳሌ ሁሉ ግዜ ችግር በሚገጥመኝ ሰዓት እንዴ ነው ምለው? እኔ ከተራራ ላይ የተለቀቀ ውሃ ነኝ እላለሁ። ለምን ከተራራ ላይ የሚለቀቀው ውሃ ልክ እንቅስቃሴ ሲጀምር ፖቴንሻል ፎርስ ስለሆነ ፖቴንሻል ኤነርጂው ካይነቲክ እና መካኒካል ኤነርጂ አለው። አይደለም ለታቆሞ ሊያቆም የቆመውን ነገር ራሱ ይዞ የሚሄድ ነው። ስለዚህ ወጣት እንደዛ ነው፣ እንደ ደራሽ ውሃ የሚጓዝ ነው ብሎ ራሱን ኢንከሬጅ እንዲያደርግ ነው እኔ መመክረው ማለት ነው። በጣም አመሰግናለሁ። እጅግ አመሰግናለሁ ስለሰጠን ጊዜ፣ ከኛ ጋር ጥሩ ጊዜ ስላሳለፍክ አመሰግናለሁ በድጋሚ። ተመልካቾቻችን እንግዲህ ከወጣት ባለሀብትም የስራ ፈጣሪም እንዲሁም ደግሞ ሞቲቬሽናል ስፒከር ጋር ከአበራ ጋር ቆይታ ያደረኩት ይህንን ይመስል ነበር። ቀሪ ፕሮግራሞች ደግሞ ወደ እናንተ መድረሳቸውን ይቀጥላሉ ማለት ነው። በድጋሚ አብሯችን ቆዩ።